Are miamnun se talat kun go sigeng dendung denna dennu beri ngore nanto ye ታሪኩ መልካም ባላለሁ አው እኛ በጥሩኔታ ያው የዘማቾችን ባለቤት አዝመራቸውን በሂደት እየሰበሰብን እንገኛለን ያው ዛሬ ያጭን በራይ ላይ ነን ደሞ ነገ ማሽላም በርበሬም አለ በዚያ በሚከተለው ያው እየሰበሰብነው ችግር የለውም በእኛኩል ወደ ዘመቻ የሄዶችን ያው አገር ጉዳይ እስከሆነ ድረስ ያው ሄደዋል ያው እኛ እነሱ ከወዱ ዳርቻ ቤተሰብን የተንከባከብ አዝመራ ሰብሰባ ላይ እንገኛለን እና እንደ ያደረግን ነው ያው በሚከተለው ያው ያለውን የቀረውን አዝመራ እየጠየቅ እናስተካክላለን አሁን የበድሉ ጋሻው ባላለሁ እኛ አሁን እነዚህ ወንድሞቻችን ለኛም ብለው ለሀገርም ብለው ለወገን ብለው ነው ህይወታቸውን እየሰጡ ያለና እኛም ያው በዚሁ መልኩ እየሰራና ያሰራን እንገኛለን ያው የኔ ድርሻ አንድ ለ30 ነኝ እና ሰርቶ ማሰራት ነውና የግድ እየሰራሁ ያሰራሁ እንገኛለሁ ያው እርግጥ ነው መቼም ሀገር ተሌለ መኖር አንችልምና ለሀገር መሰዋት ትልቅ ክብር አለው ያው እነዚህ ወንድሞቻችን ዛሬ እነሱ ወደ እንጂ ነገ ተነገዲያ ሁላችንም የምንተካ ስለሚሆን አይቀርምና ግድ ነው ይያላባ አሁን እንደምታዩ ታፋፍ ዳር ነው ያለው እና ተባላዮቹ በዛሉ ጦጣው ጅንጀሮ ይበዛል ይሄንን በጋራ እሱ ተዚ ተወጣ ጀምሮ ሰዛ ድረስ በጋራ እየተመጣ ማልዳ ባይፈቀድ ማታ ሳይፈቀድ አይታደርም ያው ተባቂ ልጁ የግድ ዚህ አለ እና አገሩ የግድ እየተተካካ የማልዳ ማታ በማለት ተተካክቶ ይዞ ይው እንደምታዩ ሰብሉንም በስነ ስርዓት እየሰበሰብ እንገኛለን Ah!
ያው ስሜ ተማሪ አየ ነው ጻህ ይባላል። እኔ አባቴ ነው የዘመተው። አሁንም እየተሰበሰበ ያለ በጣም እጅግ በሚያምር ሁኔታ የዘማች ቤተሰብ ህዝቡ በተሳትፎ ይሆናል አይደል? ጥሩ በሚባል ደረጃ ህዝቡ በጣም ያገዘና ያለ። እኛም ሰብላችን ይሄው ጤፉንም አብራይተናል። እንዲሁም ዛሬ እየተበራየ ነው። ያው በሚቀጥልም በርበሬ ነው ያቀረን ያም ይሰበሰባል። እስከዛሬ ያለው ድጋፍ እስከዛሬ ያለው እገዛ በጣም እጅግ በጣም ጥሩ ነው። አሁን አባቴ በመዝመቱ እጅግ በጣም ደስ ብሎኛል። የድሮን አባቶቻችንን ዱካ ተከትሎ ይሄንን ጣላት ተምድር ለማዝገባት አባቴም ሆነ አጎቴ ዘምቷል። ይሄን በዚህም እሱ በመዝመቱ እጅግ በጣም እጅግ ደስተኛ ነኝ። የውስጥ ሐሳብ ግን አባቴ በድን እንደሚመለስ ሙሉ ተስፋ አለኝ። እና ድሮ አባቶቻችን የነምንሊክን የነበላይ ዘለቀን ወታደሮች ያው አለ ያው የነሱን ሐሳብ ወይም የነሱን ምኞት ተግብ ለማስገባት እሱ ሄዷል ብያም ነው። ዳኑ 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 ከራዳኑ ከራዳኑ ዳኑ ወራው ፈረጉዲ ገርማል ጎበዝ ጉዲ ገርማል ተገራሚው ተደናቂው ቢገኝ አረ ሚያምኑን ሰው ጠላት ሁኖ ሲገኝ ደኑ እንደና ደኑ በሪየው ወረና አንተወየ። እሺ ጤናው ነው ይባላልኝ። የደንበጫ ዙሪያ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። እንግዲህ እንደምታወቀው ያው ሳንወድ በግድ እዚህ ሎና ዘመቻ ውስጥ ገብተናል። ስለዚህ ይሄንን ዘመቻ ለመቀልበስ ደግሞ ምልሾቻችን ተየቀበሉ። ወደ 450 ሚሊዮን ዘማቾች አሉ እስካሁን ድረስ። ስለዚህ እነዚህ ዘማቾችን እንደወረዳ ምን ሰብል እንዳላቸው ምን ያህል ዘማች እንዳለ በየቀበሌው ተለይቶ እሱን ከለየም በኋላ ህብረተሰቡን የማወያየት ስራ ተሰርቷል። እንዴት እንደምንሰበስብላቸው እነሱ ለኛ ብለው ለመስዋዕትነት ይሄዱትን ስለዚህ እኛ ደግሞ ጉልበታችንን መንፈግ የለብንም። ለነሱ ሰብላቸውን አስቀድመን ከኛው ሌላው አርሶ አደር በቀደመ መንገድ የነሱ መሰብሰብ አለበት ተብሎ የህዝቡ ግንዛቤ ተፈጥሮ ይኸው ስራው ዛሬ ተጀምሮ እዚህ ቀንደሞ ቀበሌ ላይ ስራ ጀምረናል። ለአንድ ለሁለት ዘማቾች ዛሬ ይሰበሰባል። እዚህ እኛ ያለንበት አቶ ጻይናድ ዳኛው ይባላል። እዛ ደግሞ አንድ ስማቸው የሚባል አርሶ አደር ላይ ደግሞ ወደ 35 የሚሆኑ አርሶ አደሮች እየሰበሰቡ ነው ያሉ። ያው ዘንድሮ እንግዲህ ምናልባት እኛ የኢኮኖሚ ጦርነት ማብሮ ስላለ በብዙ በክልሉ ያሉ ቦታዎች ከመሬቶች ከምርት ውጭ ስለሆነ እኛ ደግሞ የሚጠበቀው ከዚህ ያልክ ይህንን በመሪ ያመረት የመሬትን ሰብል ያለምንም ብክነት ቶሎ በመሰብሰብ በኩል እዚያው መሰብሰብ አንድ አካባቢ ተመከመር እንደዚህ በፊት ተማሰባሰብ ይልቅ እዚያው ማጭድ እዚያው ደግሞ እዚያው እየተከታተሉ መውቃት የሚመጣው ነገር ስለማይታወቅ ወዲያውኑ ማሳ ላይ መከመር ሳይሆን ወዲያውኑ ያጨዱ እዚያው እንዲወቁ ስራ እየተሰራ ነው ያለ። ብክነት እንዳይፈጠር ይህንን የጠፋውን ምርት ደግሞ ለመተካት ነው እንደምታውቁት በመስኖ በዳግም ልማት ሱ እየተሰራ ነው። ይህንን ደግሞ በማር ያለውን ብክነት እንዳይፈጠር አስቀድመን እየሰበሰብን እየወቃንም ያለንበት ሁኔታ ነው። አሁን ለህዝቡ ማስተላልፈው መልእክት ምንድን ነው? በጣም በርካታ በየቀበሌው ዘማች ዘምቷል። ስለዚህ የነዚህ ዘማቾች አስቀድሞ የመጀመሪያ ለእኛ ደጀናቸውና ለእኛ ህልውና ነው የዘመቱ። አስቀድሞ የእነሱን መሰብሰብ አለበት። አርሶ አደሩ እዚህ ያለው በልማት ቡድን በአደረጃጀት ብድር ሊሆን ይችላል። በተለያዩ አደረጃጀቶች አሁን በጀመረው መልኩ የበለጠ ሰውን እያጠናከረ አስቀድሞ የእነሱን መሰብሰብ አለበት።